አኮኩሎ ፋሚሊ የመረጃ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዘላችሁ ይቀርባል። እናማ ልጄ ሚስጥረኛዬ ነው። ልጄ የልቤ ጓደኛ ነው። ሚስጥሬን ተጋሪ ነው። ችግሬን የሚያቀልልኝ ነው። መፍትሄ ፈላጊ ነው። አቤት አእምሮ ፍጥነቱ! መፍትሄ ለማምጣት የሚያደርገው ሀሳብ ማውጣት መውረድ፣ የዕለት ሁለት ባይመጣለት በማግስቱ ሀሳቡን ሁሉ ጠቅለል አድርጎ መፍትሄ ብሎ ይጣልኛል። ደግሞ አይረሳትም፣ የምነግረውን ነገር አይረሳትም። ታዲያ ልጄ የልብ ጓደኛዬ ነው። ልጄ የችግሬ ተጋሪ ነው። በትዳራችን ውስጥ የሚሆነውን ነገር አማክረዋለሁ። ውጪ ወጥቼ ከማወራ እኔ ብቻዬን ከምተክስ ከምጨነቅ ለልጄ ምስጢረኛዬ ነው ነግረዋለሁ። አንዳንዴ ግን ይከብደዋል፣ መሸከም ይከብደዋል። ቢሆንም ግን መንፈሳዊ ጥንካሬ፣ የአእምሮ ብስለት እንዳለው አምናለሁ። ማዕከላዊ እድሜ ላይ ያለ ልጅ ነው። ገና እንኳን ሀይ ስኩል አልጨረሰም እና ልጄን በብዙ ነገር ሳማክረው ታዲያ ምን ሆነ ትሉኝ ይሆናል። እንስ እየተጠቃቀምን እየተደጋገፍን እያለ ሳላቀው እሱም የልጅነቱን ስልጣን እኔም እናትነቴን ስልጣን በመሀላችን ያለውን መስመር ጥሰናል። ልጄ በቤት ውስጥ እንደ ትልቅ ወሳኝ ነው። ልጄ በብዙ ነገሮች ውስጥ ድምፁ የሚሰማለት ነው። ደስ ይለኛል። በራሱ መተማመን ያለው ጥሩ ነው። መልካም ነው። ለእኔም ታዲያ የልብ ጓደኛ አጋር ማግኘቴ ሳይቀር ለእሱና በእሱና እኔ መሀል ያለው የእናትና የልጅ መስመሩ ድንበሩ ተቋርጧል፣ ተበጥሷል። ታዲያ ምን ሆነ? በአንድ ወቅት ከጓደኞቹ ጋር እየተቀራረበ ሲጫወት ጥሩ ጓደኞች አፈራና አስረኛ ክፍል ሲገባ የያዛቸው ጓደኞች እንደ ባህሪያቸው ለወጥ ያለ የአገሬውም ልጆች አሉ፣ ኢትዮጵያውያኖችም አሉ፣ ሌሎችም አሉ። ብቻ ድብልቅልቅ ያለ ነው ግን ጥሩ ያልሆነ ባህል አላቸው። እሱም ከጓደኞቹ የለመደው ባህል አለው። ያ ባህል ምንድን ነው? ተያይዞ ማምሸት፣ አብሮ ማደር፣ ማምሸት፣ ብዙ ጊዜ ውጭ ሲጫወቱ ማምሸት ለእነሱ ጥሩ አይደለም። ትምህርታቸውንም ይጎዳል፣ ስነ ምግባራቸውንም ይጎዳል። በጊዜ ገብቶ ከቤተሰብ ጋር ጊዜ ማሳለፍ የሚለው ነገር የለም። ከዛም በላይ ደግሞ ልጆቹ አዳዲስ የሆነ አጉል ባህልና ልምድ ሱስ ሲያመጡ አይ ልጄ ይሄ አይሆንም እኮ ማለት ጀመርኩኝ። ልጄ ይሄ እኮ ለአንተ አይጠቅምህም ማለት ጀመርኩ። ታዲያ ያኔ እናቴ እኔ አውቃለሁ፣ እኔ አይደለሁ የምመክርሽ፣ እኔ አይደለሁ ማማክርሽ፣ እኔ ለራሴ አውቃለሁ አለኝ። ዋው አልኩኝ። በእኔና በሱ መሀል ያለው ነገር የእናትና የልጅ ግንኙነት ቀርቷል፣ መሆኑ ቀርቶ ጓደኛ ሆኗል። መልካም ነገር እንዳለ ሁሉ ጎጂ ነገር የማገኘውበት ልጅ አይሰማኝም። በተለይ እሱ በሚወደው የጓደኞቹ ስብስብ ላይ እሱ በሚወደው የጓደኞቹ አብሮ መስራት ጋር አብሮ መጫወት ጋር እኔ የተቃውሞ ሳቀርብ የተሻለ ሀሳብ ሳቀርብ አይ ማዬ አንቺ እኮ በእኛ እድሜ አይደለም ያለሽው፣ በእኛ እድሜ እኮ ክልል ውስጥ ሆነሽ ይህንን ነገር እኮ አላየሽም። ስለዚህ እኚህ ልጆች ጓደኞቼ ናቸው፣ ጥሩ ልጆች ናቸው፣ ቤተሰቤ ናቸው። ሊሰማኝ አልቻለም። እየቆየ ታዲያ ውጪ ከአንድም ሁለት ቀን ሶስት ቀን ማደር ጀመረ። እየቆየ ማሪዋና ማጨስ ጀመረ። እየቆየ ትምህርቱ ወረደ፣ ዘቀጠ፣ ልጄ ተጎዳ እና አሁን እንዴት ልመልሰው? በቁጣ ልመልሰው አልቻልኩ። ከአባቱ ጋር ተነጋግሬ መፍትሄን ለማምጣት አልቻልኩ። አባቱን ቢነግረው ልሰማው አልቻለም። ምንድን ነው ማድረግ ያለብኝ ብዬ ማሰብ ጀመርኩ። ልጄን ከጥፋት ያ መልካሙ ጥሩ ስነ ምግባር ያለው አሳቢው፣ ደጋፊው፣ ለእናቱ ተቆርቋሪው፣ ቁጥር አንድ አማካሪው ልጄ እንዴት ነው የምመልሰው? ወደ ቤቱ እንዴት ነው የምመልሰው? ወደ እኔ፣ ወደ እናቱ፣ ወደ አባቱ እንዴት ነው የምመልሰው? ያ የተበላሸው መስመር እንዴት መልሶ ሊገነባ ይችላል ብዬ ማሰብ ጀመርኩ። አማካሪዎችን ጨመርኩኝ። ከትምህርት ቤት አማካሪዎች፣ ካውንስለሮችን፣ በሕክምናው ዙሪያ ያሉ ወጣቶች አማካሪዎች፣ ሳይኮሎጂስቶችን አመጣሁ። ግን ከምንም በላይ የጠቀመኝ እነሱ ከመከሩት እኔ የትምህርት ቤት አማካሪ ከመከረው ልክ እኔ የነገርኩት ነገር ወደ ቀደመው የጓደኝነታችን መስመር ወደ ቀደመው የሚቹዋል ሪስፔክት ወይም የጋራ መከባበር መረዳዳት የሚለው መለሰው። የተወሰነ ደረጃ መልሶታል። አሁንም በሂደት ነው ያለው እና ልጄ ላለው አስባለሁ። ልጄ ልጄ ብቻ ነው ወይስ ጓደኛዬ ነው? እኩያዬ ነው። እኩያዬ አይደለም። ጓደኝነቱም በመጠን መሆን አለበት፣ በገደብ መሆን አለበት። ልጄ እኩያዬ ነው አይደለም? እኔ እናቱ ነኝ፣ እሱ ልጄ ነው። ምንም አዋቂ፣ ምንም አስተዋይ፣ ምንም ቀድሞ አሳቢ ቢሆንም ልጄ መረዳት ያለበት ነገር እናትነቴ እንዳለ ነው። የእሱም ልጅነት
እንዳለ ነው። ተከባብረን ግን ጓደኝነታችን በተጠናከረ መልኩ ሊሄድ ይችላል። አሁን ያስኩት ያ ነው። ጉልበት አልሰራም፣ ኃይል አልሰራም፣ ቅጣቱ ቢደረደር አልሰራም። የሰራው ነገር ቢኖር ምክር ነው። የሰራው ነገር ቢሆን በኩል ቁጭ ብሎ ነገሮችን መወያየት ነው፣ ገንዘብ ብሎ መወያየት ነው። የሰከነ ነገር እንደኔ እንደገጠማችሁ እናንተ ገጥማችኋል? እንደኔ ላይ እንደተከሰተው እናንተ ላይ ተከስቷል? ልጄ ጓደኛዬ ነው እኩያዬ ወይስ ልጄ ብቻ? ዌብሳይታችንን አኩልኩል ፋሚሊ ዳት ካም ይጎብኙ። በሶሻል ሚዲያም ከተሉን አኩልኩል ፋሚሊ።